ጤና ይስጥልኝ የአዲስ አበባ ተከታታዮች፣ እንዴት ከረማችሁ? አንድ ሰበር ዜና አለ፣ ጠቅላይ ሚኒስትሩን አስመልክቶ። እሱን ከመናገር በፊት በመጀመሪያ እንግዲህ ያው ሀዘኑ አሁንም በልባችን አለ እና ሰሞኑንም ይህን አስመልክተን ለአንድ ለሶስት ቀን ያክል ምንም አይነት መረጃ አላደረስናችሁም። ትንሽ አስቸጋሪ ጊዜ ስለነበረ ለቅሶ እየደረስን ነበረ። ለዛ ነው እንግዲህ ለሞቱት ነፍስ ይማር፣ ለደሃው ለተበደለው ደግሞ አንድ ቀን እግዚአብሔር ፍርድ ይሰጣል ብዬ ተስፋ አድርጋለሁ። አሁን ወደ መረጃ ያልፋለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የመከላከያ ሚኒስትር አቶ ለማ መገርሳ እና የኦሮሚያ ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ በወቅታዊ ጉዳዮች ላይ ነዋሪዎችን እያወያዩበት ባለው የአምቦ ከተማ ከፍተኛ የሆነ የተቃውሞ ሰልፍ እየተካሄደ ነው ያለው። በአሁኑ ሰዓት ከምዕራብ ሸዋና ከአካባቢው የተመረጡ ነዋሪዎችን በማሰባሰብ መታፈሪያ ሆቴል ውይይት እየተካሄደ ሲሆን፣ አሁን በዚህ ሰዓት ከሆቴሉ ቅጥር ግቢ ውጭ እንዲሁም በከተማዋ ጎዳና ላይ በርካታ የከተማዋና የአካባቢው ነዋሪዎች የተቃውሞ ድምፅ እያሰሙ እንደሆነ ከአምቦ ነዋሪዎች ታውቋል። እና ከፍተኛ የሆነ ተቃውሞ እያስተናገደች ነው። ጠቅላይ ሚኒስትሩ በአሁኑ ሰዓት የአምቦንና አካባቢውን ሰው እያናገሩ ይገኛሉ። ነገር ግን የአምቦ ሕዝብ ዳውን ዳውን አብይ ጀዋር ጀግናችን እያሉ ነው፣ ከስልጣን እንዲወርዱ ነው እንግዲህ ሰልፉ እየተካሄደ ያለው። ጠዋት ወደ ሆቴል ቅጥር ግቢ በመግባት በስብሰባ ላይ ለመሳተፍ የሞከሩ ወጣቶች በመከልከላቸው ውጥረቱ እንደተፈጠረ ነው እንግዲህ እየተነገረ ያለው። በከተማ ዋና ዋና ጎዳናና በሆቴሉ ዙሪያ ከፍተኛ ቁጥር ያለው የመከላከያና የኦሮሚያ ፖሊስ አባላት ያሉ ሲሆን ሁኔታውን ለማረጋጋት ጥረት እያደረጉ መሆናቸውን ሰምተናል። እንግዲህ የኦሮሚያ ፖሊስና መከላከያ ነው እንግዲህ እየጠበቃቸው ያለው። በጣም አስቸጋሪ ሁኔታ ላይ ነው ያሉት። አሁን እንግዲህ አምቦ ህዝብ እንደምታውቁት ወደኋላ አይልም። ጠቅላይ ሚኒስትሩ እንግዲህ አሁን ከሰዓት በኋላ መግለጫ ይሰጣሉ ተብሎ እየተጠበቀ ነው። በአምቦ ግን እያስተናገዱ ያለው ነገር ለህይወታቸውም እንግዲህ አስጊ ነው ብዬ እገምታለሁኝ። በኦሮሚያ ሰሞኑን ተከስቶ በነበረው ተቃውሞ በአምቦ ከተማ አንድ የ80 ዓመት አዛውንትን ጨምሮ 6 ሰዎች መሞታቸው ይታወሳል። ከሰባ ካለቁት ወገኖቻችን መካከል እንግዲህ ወደ 7 የሚሆኑት በአምቦ ነው እንግዲህ ህይወታቸውን ያጡት። ጠቅላይ ሚኒስትር አብይ ትናንት ከሐረር ከተማ ነዋሪዎች ጋር የተወያዩ ሲሆን በተለያዩ የኦሮሚያ ከተሞች ህዝባዊ ውይይቶች እየተካሄዱ ይገኛሉ ማለት ነው። እንግዲህ ሁኔታውን አስመልክቶ የተለያዩ የኦፒዲዮ ባለስልጣናት በኦሮሚያ በተለያዩ ቦታዎች ላይ ሰው ሰብስቦ እያናገሩ ነው ያለው። ትላንትና ሀረርጌ ነበሩ። ከዛ በፊት ደግሞ አባገዳዎችን ሰብስበው እዚህ በአዲስ አበባ አናግረው ነበረ። ሀረርጌው ላይ እንግዲህ የሀረር ሰው ግልጽ ነበረ። ቀጥታ ነበር የጠየቃቸው። ጀዋርን ለምንድነው ለማስገደል የሞከሩት ብሎ ጠይቋቸው ነበረ። እሳቸውም እንዴት ወንድሜን አስገድላለሁ? ይሄን ነገር ያቀነባበሩትን ለፍርድ እናቀርባለን ብለው ነው እንግዲህ የተናገሩት። እስካሁን እንግዲህ ለሞቱት ኃላፊነት የወሰደ ማንኛውም አካል የለም። በተለያዩ የኦሮሚያ ከተማዎች ላይ ስጋቱ እንደቀጠለ ነው። በጣም እኔ በህይወቴ እንደዚህ አስቸጋሪ ጊዜ ኢትዮጵያ ውስጥ ተፈጥሯል ብዬ አላስብም። በጣም አደገኛ ሁኔታ ውስጥ ነው ያለ ነው። ህዝባችን በፍርሃትና ነገን እንዴት ብሎ እንደሚያይ ጨንቆት ግራ ገብቶት ለማና ቤት እንደሚል ነው ያጣው። እና እንግዲህ ጠቅላይ ሚኒስትሩም ዛሬ እንግዲህ በጣም ከፍተኛ ተቃውሞ ከአምቦ ህዝብ ገጥሟቸዋል ማለት ነው። እንዴት ይሆናሉ የሚለውን እንግዲህ እየተከታተለን እናቀርብላቸዋለን። በአሁኑ ሰዓት እንግዲህ እዛው ነው የሚገኙት። በሰላም ይወጣሉ አይወጡም አብረን የምናየው ይሆናል ማለት ነው። እንግዲህ አምቦ ላይ እንደዚ አይነት ከፍተኛ ሰልፍ ካለ፣ መከላከያ ካለ፣ ድንገት አንድ ስህተት ከተፈጠረ ደግሞ የሚሞት ሰው ካለ ጭራሽ ነገሩ ተባብሶ ደግሞ ይህንን ልነግራችሁን የመጣ ነው። እየተከታተልን ያለውን ነገር እናቀርብላችኋለን። ቸር ያሰማን።